ስፖርት ጤና ይስጥልኝ አድማጮች እንደምን ቆይታችኋል የስፖርት ጥንቅራችንን ይዘን ቀርበናል በፕሪሚየር ሊጉ ሊቨርፑል ግስጋሴውን ቀጥሏል አርሰናል ቊልቊለቱን ተያይዞታል በሳምንቱ መጨረሻ ላይ በተደረጉ ግጥሚያዎች ማንቸስተር ዩናይትድ በ6 ሊቨርፑል በ7 ግቦች ተንበሽብሸዋል በቡንደስሊጋው የ16 አመቱ ዩሱፍ ሙኮኮ ድንቅ ብቃት ቢያሳይም ወደ በርሊን ያቀናው ቡድኑ ቦሩሲያ ዶርትሙንድን ግን ከመሸነፍ አልታደገውም ኤዲን ቴርዚች ብሬመንን በማሸነፍ የጀመሩት ያሰልጣኝነት ዘመናቸው ዋና ከተማይቱ ላይ ሊደገም አልቻለም ቡንደስሊጋ መሪው ባየር ሚንሽን ማሸነፉን ቀጥሏል ሻልከ ዘንድሮ ተሰናባሽ መሆኑን ያረጋግጠ ይመስላል የደረጃ ሰንጠረዡ ግርጌ ላይ ተዘርግቶ እንቅልፉን ይለጥጣል እድሜያቸው ከ17 አመት በታች የኢትዮጵያ ብሔራዊ የእግር ኳስ ቡድን ተጫዋቾች በሴካፋ ግጥሚያ ከፍተኛ ጥረት ቢያደርጉም ለጥቂት ወደ ቀጣዩ ዙር ሳይልፉ ቀርቷል አብራችሁን ቆዩ እድሜያቸው ከ17 አመት በታች የኢትዮጵያ ብሔራዊ የእግር ኳስ ቡድን ተጫዋቾች ለዋንጫ ለማለፍ ከታንዛኒያቻቸው ጋር ትናንት ተጋጥመው በፍጹም ቅጣት ምት መለያ ተሸንፈዋል። የምስራቅና መካከለኛው አፍሪካ ዋንጫ ሴካፋ ግጥሚያ በሩዋንዳ አስተናጋጅነት ነው የሚካሄደው። በትናንቱ ግጥሚያ መደበኛ ጨዋታው አንድ እኩል ከመጠናቀቁ በፊት ታንዛኒያ በ70ኛው ደቂቃ ላይ አንድ ተጫዋች በቀይ ተሰናብቶባታል። በፍጹም ቅጣት ምት መለያውም ታንዛኒያ 5-4 በሆነ ድምር ውጤት ኢትዮጵያን አሸንፋ ለዋንጫ አልፋለች። ኡጋንዳን ትገጥማለች። ማክሰኞ ኢትዮጵያ ከጅቡቲ ጋር ለደረጃ ትጫወታለች። የኢትዮጵያ ቡድን ለዋንጫ ቢደርስ ኖሮ ሞሮኮ በጎርጎሪዮሱ ቀጣይ አመት በሚታስተናግደው እድሜያቸው ከ17 አመት በታች የአፍሪካ ዋንጫ በቀጥታ ያልፍ ነበር። ፕሪሚየር ሊግ እንግሊዝ ፕሪሚየር ሊግ የመሪው ሊቨርፑል አሰልጣኝና ተጫዋቾች ያመቱ ምርጥ ተብለው ተሰየሙ። የሊቨርፑል አሰልጣኝ የርገን ክሎፕና ቡድናቸው ያመቱ ምርጥ የተባሉት በቢቢሲ የስፖርት ስብዕና ያመቱ ዝግጅት ላይ ነው። የርገን ክሎፕ ሊቨርፑል ለ30 አመታት ሲጠብቁ የከረመውን ዋንጫ እንዲያነሳ ያስቻሉ ድንቅ አሰልጣኝ ናቸው። ሊቨርፑል በርገን ክሎፕ ዘመን የሻምፒዮንስ ሊግ ዋንጫን ማንስቷል። ዘንድሮ የፕሪሚየር ሊጉን በ31 ነጥብ እየመራ ይገኛል። በሻምፒዮንስ ሊግ ወደ ሩብ ፍጻሜ ለማለፍ የደርሶ መልስ ግጥሚያውን ከወራት በኋላም ያከናውናል። በተለይ ቅዳሜ ዕለት ክሪስታል ፓላስን 7-0 ያሸነፈበት ድሉ የሊቨርፑል ስኬት መገለጫ ነው። በፕሪሚየር ሊጉ ትናንት ቶትናምን 2-0 ድል ያደረገው ላይስተር ሲቲ 27 ነጥብ ይዞ ወደ ሁለተኛ ደረጃ ከፍ ብሏል። ማንቸስተር ዩናይትድም ትናንት ሊድስ ዩናይትድ ላይ የተቀዳጀው የ6-2 ድል ተደምሮለት በ26 ነጥብ የሶስተኛ ደረጃን ይዟል። ገና አንድ ተስተካካይ ጨዋታም ይቀርዋል። ተመሳሳይ ነጥብ ያለው ግን በግብ ክፍያ አራተኛ ደረጃን ያዘው ኤቨርተን ቅዳሜ ዕለት አርሰናልን 2-1 አሸንፎታል። በ14 ጨዋታዎች 14 ነጥብ ብቻ ያዘው አርሰናል ታች 15ኛ ደረጃ ላይ ይገኛል። ለአሰልጣኝ ሚካኤል አርቴታ አልሆነላቸውም። ማንቸስተር ሲቲ 23 ነጥብ ይዞ 7ኛ ደረጃ ላይ ይገኛል። ቅዳሜ ዕለት ሳውዝሃምፕተንን 1-0 አሸንፏል። ቼልሲ በ22 ነጥብ 8ኛ ደረጃን ይዟል። ዛሬ ማታ ዌስትሃምን ካሸነፈ ወደ 5ኛ ከፍ ማለት እድልም አለው። በርንሌይ፣ ዌስት ብሮሚች እና ሼፊልድ ዩናይትድ ከ18ኛ እስከ 20ኛ ደረጃ ወራጅ ቀጣናው ላይ ይገኛሉ። በርግጥ በርንሌይ ሁለት ተስተካካይ ጨዋታዎች ይቀሩታል። አንዱን ዛሬ ማታ ከወልቨርሃምፕተን ጋር ያከናውናል። ቡንደስሊጋ። በጀርመን ቡንደስሊጋ የእግር ኳስ ውድድር የቦሩሲያ ዶርትሙንድ ሽንፈት መነጋገሪያ ሆኗል። አሰልጣኝ ሉቺያን ፋብሬን በቅርቡ ያሰናበተው ቦሩሲያ ዶርትሙንድ በአዲሱ አሰልጣኝ ወደ በርሊን አቅንቶ የ2-1 ሽንፈት ገጥሞታል። 21 ነጥብ ይዞ 5ኛ ደረጃ ላይ የሚገኘው ዩኒዮን በርሊን 1-2 ባሸነፈው ቦሩሲያ ዶርትሙንድ አሁን የሚበለጠው በ1 ነጥብ ብቻ ነው። የቦሩሲያ ዶርትሙንድ ተስፋ የሆነው የ16 አመቱ ታዳጊ ሙኮኮ በአርቡ ግጥሚያ በ60ኛው
ደቂቃ ላይ ድንቅ በሆነ ሁናቴ ቡድኑን አቻ አድርጎ ነበር። በ78ኛው ደቂቃ ላይ በፍሬድሪሽ በተቆጠረባቸው ግብ ግን ከመሸነፍ አልተረፉም። አዲሱ የቦሩሲያ ዶርትሙንድ አሰልጣኝ ኤዲን ቴርዚች በመጀመሪያ ያሰልጣኝነት ዘመናቸው ቬርደር ብሬመን ላይ የ2-1 ድል አስመዝግበው ነበር። ቀድሞ የዶርትሙንድ ረዳት አሰልጣኝ የነበሩት ኤዲን በርግጥ ችግር ውስጥ የወደቀው ቡድናቸውን ወደ ቀደመ ስሙ ለመመለስ ጊዜ አላቸው። ጠንክረው ግን መስራት ይጠበቅባቸዋል። ቀጣይ ጨዋታቸው ቡድናቸውን በ2 ነጥብ በልጦ በ24 ነጥብ 4ኛ ደረጃ ላይ ከሚገኘው ቮልስቡርግ ጋር ነው። ባየር ሚሽን ከትናንት በስቲያ ባየር ሊቨርኩሰንን 2-1 አሸንፎ የደረጃ መሪነቱን ስፍራ ተረክቦታል። 28 ነጥብ ያለው ባየር ሊቨርኩሰን በባየር ሚሽን በ2 ነጥብ ብቻ ነው የሚበለጠው። ላይፕሲሽ ቅዳሜ ዕለት ከኮሎኝ ጋር ያለምንም ግብ መለያየቱ 28 ነጥብ ይዞ 3ኛ ደረጃ ላይ እንዲወሰን አድርጎታል። ታች 15ኛ ደረጃ ላይ የሚገኘው ኮሎኝን አሸንፎ ቢሆን ኖሮ የ2ኛ ደረጃ ላይ ከፍ ባለ ነበር። አድማጮች፣ አሁን ደግሞ በሻምፒዮንስ ሊግ የጥሎ ማለፍ ውድድር ስላለፉት 4ቱ የጀርመን ቡድኖችና ተፎካካሪዎቻቸው ጥቂት እናስቃኛችሁ። 16 ቡድኖች በደርሶ መልስ በሚያደርጉት ግጥሚያ ተሳታፊ የሆኑት ቡድኖች ላይፕሲሽ ከሊቨርፑል፣ ቦሩሲያ ዶርትሙንድ ከሴቪያ፣ ባየር ሚንሽን ከላትሲዮና ቦሩሲያ ሚንሽን ግላድባህ ከማንቸስተር ሲቲ ናቸው። ግላድባህ የደረሰው ተጋጣሚ ማንቸስተር ሲቲ በሻምፒዮንስ ሊግ የምድብ ግጥሚያ ወቅት ነጥብ የጣለው ከፖርቶ ጋር ያለምንም ግብ የተለያየ ጊዜ ብቻ ነው። ከምድቡ 16 ነጥብ ይዞ በአንደኝነት ነው ያለፈው። ማንቸስተር ሲቲ በፕሪሚየር ሊጉ 23 ነጥብ ይዞ 7ኛ ደረጃ ላይ ይገኛል። የፔፕ ጓርዲዮላ ቡድን በላይስተር 5-2፣ በሆሴ ሞሪኞ ቶትናም ሆትስፐር ደግሞ የ2-0 ሽንፈት አስተናግዷል። ቅዳሜ ዕለት በእርግጥ ሳውሳምተንን 1-0 አሸንፏል። እስካሁን ድረስ ከቦሩሲያ ሚንሽን ግላድባህ ጋር በአውሮፓ ውድድር ለስድስት ጊዜያት ተገናኝቷል። ለአውሮፓ ሊግ 4 ጊዜ፣ ለሻምፒዮንስ ሊግ ደግሞ 2 ጊዜ ተጋጥሟል። በሻምፒዮንስ ሊግ የጥሎ ማለፍ ውድድር የመጀመሪያ ግጥሚያቸውን ከሁለት ወራት በኋላ ሚንሽን ግላድባህ ውስጥ፣ የመልሱን ጨዋታ ደግሞ ማንቸስተር ከተማ ውስጥ ያከናውናሉ። ባየር ሚንሽን የደረሰው ላትሲዮ ሮም በምድብ ግጥሚያው የምድቡ መሪ ሆኖ ወደ 16 ቡድኖች ያለፈው ቦሩሲያ ዶርትሙንድን 3-1 ያሸነፈበት ድሉ ይጠቀስለታል። ከክሎብ ብሩሽ ጋር ያደረጉት የምድቡ የመጨረሻ ጨዋታቸውን ደግሞ 2-2 በማጠናቀቅ የምድቡ ሁለተኛው ነው አልፏል። በጣሊያን ሴሪያው ላትሲዮ ባለፈው ዓመት 4ኛ ሆኖ ቢጨርስም ዘንድሮ ከመሪው ኤስ ሚላን በ10 ነጥብ ዝቅ ብሎ 8ኛ ደረጃ ላይ ይገኛል። ባለፈው ሳምንት በሜዳው በሄላ ቬሮና የ2-1 መሪር ሽንፈት ገጥሞታል። ትናንት ማታ ከናፖሊ ጋር ተጋጥሞ 2-0 ድል አድርጓል። ከአጠቃላዩ 32 የሻምፒዮንስ ሊግ ቡድኖች ግን ባየር ሚንሽን የገጠመው ድል ድንቅ የሚባል ነው። የቦሩሲያ ዶርትሙንድ ተጋጣሚ ሴቪያ በምድቡ ከቼልሲ ጋር ወዲያው ነበር የሁለተኛ ደረጃውን ያረጋግጠው። በምድቡ የነበሩት ክራስኖዳር እና ሬኔ ያን ያህል ጠንካራ ተፎካካሪም አልነበሩም። ለንደን ውስጥ ከቼልሲ ጋር ያለምንም ግብ ነበር የተለያየው። አናዳሉሲያን ውስጥ ግን ያደረጉት ግጥሚያ ለቼልሲ ነበር የሆነው። ሰማያዊዎቹ ሴቪያን 4-0 ነበር ድል ያደረጉት። የቼልሲው አጥቂ ዢሩ 4ቱንም ግቦች ከመረብ ማሳረፍ በርካቶችን በወቅቱ አስደምሞ ነበር። ሴቪያ በስፔን ላ ሊጋ ከመሪው አትሌቲኮ ማድሪድ በ9 ነጥብ ተበልጦ በ20 ነጥቡ 7ኛ ደረጃ ላይ ይገኛል። ቅዳሜ ዕለት ከቫላዶሊድ ጋር ገጥሞ 1-1 በመውጣት ነጥብ ተጋርቷል። ሴቪያ እንደ ጎርጎሪዮስ አቆጣጠር ከ2009 ወዲህ ባለፈው ዓመት ለ4ኛ ጊዜ የአውሮፓ ሊግ ዋንጫን መውሰድ ችሏል። ከዶርትሙንድ ጋር 2 ጊዜ ለአውሮፓ ሊግ ግጥሚያ ተገናኝቷል። ላይፕሲሽ ከሊቨርፑል። ሊቨርፑል ምድቡ እንደነ አያክስ አምስተርዳም፣ አትላንታ፣ ቤርጋሞ እና ሚችላንድን የመሰሉ ጠንካራ ቡድኖች ቢኖሩም ወዲያው ነበር መሪነቱን ያረጋግጠውም። የጀርመናዊው አሰልጣኝ የርገን ክሎፕ ቡድን ሊቨርፑል በሻምፒዮንስ ሊግ ምድብ ግጥሚያው 4 ጊዜ አሸንፎ በሜዳው በቤርጋሞ ግን የ2-0 ሽንፈት ደርሶበታል። ቢሆንም ምድቡን በ13 ነጥብ በአንደኝነት ነው ያጠናቀቀው። እንግሊዝ ፕሪምየር ሊግ ዋንጫን ባለፈው የወሰደው ሊቨርፑል አሁንም ሊጉን ከላይስተር ሲቲ በ4 ነጥብ ልዩነት በልጦ በ31 ነጥብ እየመራ ነው። በተለይ ቅዳሜ ዕለት ክሪስታል ፓላስን 7-0 እየተመላለሰ ድባቅ የመታበት ብቃቱ ይጠቀስለታል።
ሊቨርፑል በፕሪሚየር ሊግ ቼልሲን 2-0 እንዲሁም አርሰናልን 3-1 ያሸነፈበት ግጥሚያዎቹ ተጠቃሽ ናቸው። ከማንቸስተር ሲቲ ጋር አንድ እኩል መውጣቱም ጥንካሬውን ያሳያል። ላይፕሲሽ በቡንደስሊጋው ደረጃው 3ኛ ነው። የላይፕሲሽ አሰልጣኝ ጀርመናዊው ዩሊያን ናግልስማን ወይንስ የሊቨርፑሉ ጀርመናዊ አሰልጣኝ የገን ክሎፕ? ከሁለት ወራት በኋላ የሚከናወነው የሻምፒዮንስ ሊግ ግጥሚያ ዘንድሮ በጉጉት ይጠበቃል። አድማጮች፣ የስፖርት ጥንቅራችን በዚሁ ይጠናቀቃል። ማንተጋፍቶት ስለሽነኝ መልካም ጊዜ። ጤና ይስጥልኝ።